ከወረድንበት ጊዜ ቦታ ጊዜ ደሙ አንስቶ ህብረተሰቡ የሚሰጠንም ክብካቤ ምንም መንገድ እንዳንፈራ ወቅታዊ ነገሩ ሰላም አይደለም ተብሎ ወደ ኋላ እንኳን እንዳናፈግፍግ ማህበረሰቡ ጸጥታ አካላት ሁሉ እየተንከባከቡ እዚህ ደብረ ከርቤ ጊሸን እንግዲህ ልንገባ ችለናል። ያላንዳች የጸጥታ ስጋት ያላንዳች ምንም እንከን ሳይገጥመን የገባ ነው። ከወትሮ ትንሽ ደብዘዝ የማለት ነገር አለ። የሰው ቁጥር ነው እንጂ በዓሉ እንደፈለገ ነው የተከበረው። ሰዎች ስጋት ኖሯቸው በወቅታዊ ጉዳይ ትንሽ ቀነስ ብሏል። ምናልባትም ጥር ላይ ከዚህ በበለጠ ደብረ ከርቤ ሙሉ መሬቱ ሳይታይ ሰው ብቻ ሆኖ እንደምናከብር ከእግዚአብሔር ጋር እምነት አለኝ። ያው እኔ ለመጀመሪያ ጊዜ የመጣሁት 2007 ነው እዚህ የመጣሁት። ከዛን ጊዜ አንድ ነው የቀረሁት በኮሮና ጊዜ። ከዛም በኋላ አልቀረሁም እየመጣሁ ነው እና ደስ ይላል። እዚህ ጋር ያልመጣችሁ ሰዎች ደግሞ መጣችሁ ሁሌ ብታዩ እርግጠኛ ሆኜ እንደማቀሩ በጣም ደስ የሚልና የጸሎት ቦታ ስለሆነ በጣም ነው ደስ የሚለው። እውነት ለመናገር ከሁለት ግሩፖች ጋር ለመምጣት አስቤ ነበር። ሁለቱም ሰርዘዋል። ትልቅ በዓል ያመለጣቸው ድባብ ይህንን የመሰለ ድባብ ያው ችግር አለ ብለው ብዙ ነገር ሲወራ ሰምተነዋል። እንግዲህ ብዙ ሰው ቀርቷል አይደለም። ያው አምልጧችኋል። በጣም ደስ የሚል አሳልፈናል። መንገዱም ሰላም ነበር። በባስ ነው የመጣ ነው። ሰላማዊ ኢየሱስ ክርስቶስ እኔ ሰላማችሁ ነኝ እንዳለ ሁሉ ወጣቱ በርብርብ በመነጋገር በሰላም በጠረጴዛ ዙሪያ ማውራት ቢችል እንደ ማለት ብዙ የተማሩ ኃይሎች ያሉበት አካባቢ እንደመሆኑ ይህንን የሚመለከተው ማዕከል ሰሚም መኖር አለበት። ሰው ሀሳብ ማንሳት ሳይሆን ሀሳብን የሚቀበልና ሀሳቡን ወደ ተግባር ሊለውጥ የሚችል አካል ከመንግስትም ከተለያዩ አካባቢ መኖር አለበት። ወጣት የሚያነሳውን ሀሳብ ድችላ ማለት ሳይሆን ወጣቶች የሚያነሱበት ሀሳብ ምሁራኑ የሚያነሳው ሀሳብ ምንድን ነው ብሎ ይህን ማሰብ ነው። ይህንን አማኝ ህዝብ እንግዲህ በፈለክበት ቦታ ሂድ ና ስትለው ተቀመጥ ስትለው የሚቀመጥ ህዝብ ነው እና ሰላም የሚፈልግ ነው። ሰላም ደግሞ ከሁላችንም ከወጣቱ ከኔ ይጀምራል ማለት ሰላም መስበክ እንደ ወጣትነት እንግዲህ ወጣትነት ላይ ያለ እድሜ ሰዎች ይህን ነገር ሁላችንም ታሳቢ አድርገን ይህን ነገር በቃ ዘረኝነት እንደዚህ የሚባለው ነገሮችን ትተን ሁላችንም ሀገራችን ኢትዮጵያ ሰላም እንድትሆን ያለውን ረብሻ ደግሞ ያለው ሁሉም ሰው ይህን ነገር ቢትሁትና ሀገራችን ሰላም እንድትሆን ነው የምንፈልገው። እኛ ኢትዮጵያ የተቀደሰች ሀገር ናት። እንደዛም ከመሆኗ የተነሳ ሁላችንም ስለ ሰላም ስለ ያው እንግዲህ እኔ እውነቱን ለመናገር በውጭ ሀገር ብዙ አመት ኖር ያለው እኛ የምንጓጓው እንደዚህ አይነት በዓላትን አክብሮ ለመምጣት የኢትዮጵያን ሰላም ነው እና ሁልጊዜም የምንመኘውም የምንጓጓውም ያለ ነው። ያው እስቲ አንዳንዳቻችን እስቲ ከፖለቲካም ከዘረኝነትም ወተን በእምነታችን ራሱ ኢትዮጵያ ማጠንከር እንችላለን ብዬ ነው ማምነው። እምነታችን ራሱ ለዚህ ነው የተፈጠረችው ብዬ ነው ማምነው እና በዘር በጎሳ ምናምን የምትከፋፈሉ ሰዎች ይሄንን ነገር አቆሙ። በቃ እኛ ሰልችቶናል። አሁን የምንፈልገው እኛ ሰላም ነው። ወጣቱም ሰርተን መቀየር ነው የምንፈልገው። ሀገራችን ሰላም ሆና ሁሉም እንደነበረ እንደ በፊት 2006 7 10 እንደነበረ ድባብ በዛ አይነት ሁነት ድባብ ቢሆንና እንደዛ ብናከብረው በጣም ደስ ይላል። ያንን ምኞት እመኛለሁ። ያ ነገር ደግሞ እንደሚሳካ እርግጠኛ ነኝ።